ህዋት በሰሜናዊ የአማራና አንዳንድ የአፋር ክልል ወረዳዎች ዘልቆ በመግባት ከተሞችን ተቆጣጥሯል። ታጣቂው በአማራ ክልል ያደረገውን ወረራ ለመከላከል የአማራ ክልል መንግስት የክተጥሪን ጨምሮ በመከላከያና በፖሊስ ውስጥ የነበሩና በተለያዩ መንገዶች ከሰራዊቱ የተቀነሱ አባላትን ቀደም ሲል ወደ ግንባር እንዲዘምቱ ጥሪ አድርጓል። ዛሬም ርዕሰ መስተዳድር አገኘው ተሻገር በሰጡት መግለጫ ህዋት ጥቃት እየፈጸመ ያለው በህዝባዊ ማዕበል በመሆኑ የተቃጣውን ህዝባዊ ማዕበል በህዝባዊ ማዕበል መመከት ይገባል ብለዋል። ጠላት ጦርነቱን ህዝባዊ አድርጓል። ጠላት ወያኔ ጦርነቱን ህዝባዊ ስላደረገው እኛም ህዝባዊ እንድናደርገው በዚህ አጋጣሚ ጥሪ እናሰራለን። እንደ ህዝብ መነሳት መቻል አለብን። ስለዚህ በየአካባቢያችን ጠላት መቆሚያ መቀመጫ እንድናሳጣው በዚህ አጋጣሚ ጥሪ ማስተላለፍ እፈልጋለሁ። በዚህ ጊዜ አርበኞች መፈጠር መቻል አለብን። ስለሆነ ይሄ ጦርነት ህዝባዊ አድርገን መታገል መቻል አለብን ነው። ባለፈውም ጊዜ ያደረግነው ጥሪ ይሄ ነው። በባህር ዳር ዩኒቨርሲቲ የፖለቲካና ዓለም አቀፍ ግንኙነት መምህር ቻላቸው ታረቀኝ በሰጡት አስተያየት የጦር ስልትን ህዝባዊ ማድረግ ኋላ ቀርና ዘመን ያለፈበት ቢሆንም ማዕበል ሲመጣ ግን የግድ በማዕበል መመለስ አማራጭ የለውም ብለዋል። እንዲህ አይነት ጦርነት በአንድ ክልል ላይ ወይም በአንድ ሀገር ላይ ሲቃጣ ይህንን አይነቱን ጦርነት መመከት የምትችልበትን ዘዴ መቀየስ የግድ ይላል ማለት እና እንዲህ አይነቱን ጦርነት የምትመክተው አሁን የህዝብ ማዕበል በመከላከያ ውስን በሆነ መከላከያ በከባድ መሳሪያ የምትመልሰው ሆኖ ሳይገኝ ሲቀር እንዲህ አይነቱን የህዝብ ማዕበል የምትመክተው የህዝብ ማዕበል በማስነሳት ጎርፍን በጎርፍ ማለት ነው በሌላ አማርኛ። እና ርዕሰ መስተዳድሩ ያሉ ህወሓት ጦርነቱን ህዝባዊ ስላደረገው የአማራ ክልልም ሆነ ኢትዮጵያ ጦርነቱን ህዝባዊ ያርገዋለች የሚለው ትክክል ነው። እኔም በግሌ እንግዲህ መሆን አለበት ብዬ ነው ማምነው። የህወሓት ጦርነት ለትግራይ ህዝብ የሚጠቅም አላማ የለውም ያሉት ርዕሰ መስተዳድር አገኘው አላማው አማራን አንገት ማስደፋት ነው ብለዋል። ጦርነት በጣም ወሳኝ ዋናው አላማ ደጋግሜ እንደምናገረው ወረራ ነው። ለነጻነት የሚደረግ አይደለም። የትግራይን ህዝብ ከማናቸው ነገር ጥቃት ለመከላከል ወረራ ነው፣ ዝርፊያ ነው። እንደ ዝርፊያ የሚካሄድ ጦርነት ስለሆነ ዋና አላማው ግን ዋነኛው አላማ የሆነ ሲያበቃ በወረራው ውስጥ የአማራን ህዝብ አንገት ማስደፋት ነው፣ ኢትዮጵያን ማፍረስ ነው። በአሁኑ ሰዓት ጠላት ሰተት ብሎ ገብቷል። ሰተት ብሎ እንዳይወጣ እያደረግ ነው። አቶ አገኘው በመግለጫቸው ህዋት በተቆጣጠራቸው አካባቢዎች ከፍተኛ ዝርፊያ እየተካሄደ እንደሆነ ግን ደግሞ ወራሪ ያሉትን ኃይል ለመከላከል ትግል እየተደረገ እንደሆነ ገልጸዋል። ሁለተኛ ከፍተኛ ዝርፊያ አለ። በአሁኑ ሰዓት ከተሞች ባዶ እየሆኑ ነው። የቤት ጣራ ሳይቀር ተነቅሎ እየተወሰደ ነው። ወደት ከወልዲያ እስከ ደብረ ዘቢት ባሉ ቦታዎች ያለ ንብረት በቅርቡ ተጭኖ ተንቀሳቅሷል። ይህ ብቻ ሳይሆን ሰዎች በግፍ እየተገደሉ ነው። የጸለምት አርሶ አደሮች ፊት ለፊት እየታገሉት ነው ያሉት። የደወሉ አርሶ አደሮች በመጣበት በየትኛውም አቅጣጫ እንዳይገባ ወደ ዞን እንዳይገባ እየታገሉት ነው ያሉት። በሁሉም ግንባር ላይ ከፍተኛ የሆነ ሰብአዊ ማቴሪያላዊ ኪሳራም እየደረሰበት ነው ያለው። እሱ ወደፊት ይመጣል። የጠላት ኃይል ወታደር ተገቢ እርምጃ የተወሰደበት በሁለቱም በኩል ጦርነቱን ህዝባዊ መልክ እንዲኖረው ማድረግ በአማራና በትግራይ ህዝቦች የወደፊት ግንኙነት ላይ የሚኖረው ጠባሳ ይኖር ይሆን ስንል አቶ ቻላቸውን ጠይቀናል። እነዚህ ባህል ሀገር ያለው የትግራይ ተወላጆች የሚያንቀሳቅሷቸው ድርጅቶች ሰብረው ገብተው ህብረተሰቡ ምንም ጠላት እንደሌለው ህወሓት ጠላት ያለህ መጣብህ እያለ የሚነግረው የተሳሳተ መሆኑን በደንብ ለህብረተሰቡ ማስረጽ ከቻሉ አማራ ህዝብና በትግራይ ህዝብ መካከል ምንም የህዝባዊ መሰረት ያለው ጥላቻ የለም። የአማራው ህዝብ ቢሆን በመሰረቱ የትግራይ ህዝብ ጠላት ነው ብሎ ያምን። በማኒፌስቶው ጠላት ነው ብሎ የፈረጀ ህወሓት ነው እንጂ የትግራይ ህዝብ አይደለም። በመሰረቱ እነዚህ ቁርሾዎች የህዝብ ለህዝብ ስላልሆኑ ቲፒኤልኤፍ በሚጠፋ ጊዜ አብሮ የሚጠፋ ነው ብዬ ነው የማምነው። ህብረተሰቡ ባልተጨበጡና መሰረት በሌላቸው ያሉባልታ የማህበራዊ ሚዲያ ወሬዎች ሳይደናገር አካባቢውን እንዲጠብቅ ርዕሰ መስተዳድሩ አሳስበዋል። የአማጽያንን የጦር አውድ ለመግታት ዜጎች በጋራ መቆም ይኖርብናል በሚል ባወጣው መግለጫ ኢትዮጵያ ለገጠማት ፈተና መፍትሄ ይሆናል ያለው ብሔራዊ የሀገር ሉዓላዊነትና የህዝብ ደህንነት ማስከበር ዘመቻ ግብረ ኃይል እንዲቋቋም ጠይቋል። የፓርቲው ዋና ጸሐፊ አቶ አበባ አካሉ በንባብ ካቀረቡት መካከል የፌዴራል መንግስት ግዴታውን ከምንጊዜውም በላይ በከፍተኛ ውጤታማነት መወጣት እንዲችል የወታደራዊ የዓለም አቀፍ ግንኙነት የፕሮፓጋንዳ ከመኖሪያቸው የተፈናቀሉና እርዳታ የሚያስፈልጋቸውን ዜጎች ማገዝ እንዲሁም የሀብት ማሰባሰብና ኢኮኖሚያዊ ጉዳዮች ጋር በተያያዘ መሰራት ያለባቸው ስራዎችን ስትራቴጂ እየነደፈ እንዲፈጸሙ ውሳኔ የሚያስተላልፍ ብሔራዊ የሀገር ሉዓላዊነትና የህዝብ ደህንነት ማስከበሪያ ዘመቻ ግብረ ኃይል ከመንግስት መዋቅር ውጭ ያሉ ኢትዮጵያውያንን ጭምር በማሳተፍ በአስቸኳይ እንዲቋቋምና ወደ ስራ እንዲገባ እንጠይቃለን። የሀገር ሰላምንና የአንድነትን የማስከበር ኃላፊነቱ በዋነኛነት የፌዴራል መንግስቱ በመሆኑ አሁን የተደቀነብንን አደጋ ለመቀልበስ የሚወሰዱ እርምጃ የዛሬውንም ሆነ የወደፊቱን ወቀሳም ሆነ የድል ሽሚያ ማስቀረት በሚያስችል መልኩ አንድ ወጥ የእዝ ሰንሰለት ኖሮት
በፌደራል መንግስትና በኢፌድሪ መከላከያ ሰራዊት አመራር ስጭነት መወሰድ እንደሚገባው አበክረን እናሳስባለን። ፓርቲው ለተለያዩ አካላት ባቀረበው ጥሪም የሀገር ህልውና አደጋ ላይ መውደቁን በመረዳት ሁሉም አጥፊውን ኃይል ለመግታት እንዲንቀሳቀስ ጠይቋል። አላግባብ የሆኑ አስራሮችም በመግለጫው እንዲታረሙ ተጠይቋል። ህዋትን ደግፈዋል በሚል በጅምላ የሚወሰዱ እርምጃዎች በአስቸኳይ እንዲቆሙና በዚህ መልኩ የተወሰዱ እርምጃዎች አፋጣኝ ማጣራት ተደርጎ የእርምት እርምጃ እንዲወሰድ እንዲሁም አሁን ያለውን ሁኔታ እንዳጋጣሚ መጠቀም የግል ጥቅም ለማግኘት ዜጎች ላይ እንግልት የሚፈጽሙ የመንግስትና የጸጥታ ሰራተኞች ላይ አስፈላጊው ማጣራት ተደርጎ የማያዳግም ህጋዊ እርምጃ እንዲወሰድ መጠየቃችን ይታወቃል። አሁንም ቢሆን በሀገር አንድነትና ሰላም ላይ የተጋረጠውን አደጋ ለመቀልበስ የሚደረገው እርምጃው ዘላቂ አብሮነታችንን በማይጎዳ መልኩ ህግና ስርዓትን ተከትሎ መወሰድ እንዳለበት ያስታወስን የዜጎች ሁሉ ሰብአዊ መብት ያለምንም ልዩነት በኩል እንዲከበር ያደረ አጥሪያችንን እናስተላልፋለን። ችግሩ የሚፈታበትን ሁኔታ ያመለከተው ኢዜማ አሁን በህዋት እየተፈጸመ ያለው ጥፋት በጊዜ ካልታረመ ሳይውል ሳያድር ወደ ሌሎች አካባቢዎች መስፋቱን እንደማይቀር መገንዘብም ተገቢ መሆኑንም አንስቷል። ኢዜማ ችግሮች በኃይል አማራጭ ብቻ ለዘለቄታው ይፈታሉ የሚል እምነት የለውም። አሁን ያለንበት ችግር በተለይም ደግሞ በዜጎች ላይ የተፈጠረ ያለው ሰብአዊ ቀውስ እንዲቆም ሰላማዊ መፍትሄዎች እንዲገኙ ጥረት ማድረግ ተገቢ ነው ብሎ ያምናል። ነገር ግን ህዋትና ጋሮቹ የሆኑ የውስጥም ሆኑ የውጭ የጥፋት ኃይሎች እኛ ኢትዮጵያውያን ለሰላም ያለንን ጽኑ አቋም ተረድተው የጦር እንቅስቃሴያቸውን እንዲያቆሙ ማስገደድ ያለብን ጊዜው አሁን ነው። ወደ ሰላማዊ መስመር እስኪመጡ ድረስ የሀገርን ሉዓላዊነትና የህዝብ ደህንነት ማስጠበቅ በዋናኛነት የመንግስት ኃላፊነት ቢሆንም ሁላችንም ግዴታ ያለብን መሆኑን እንረዳለን። ህዋት አሁን ከፍተኛ ጉዳት እያደረሰ ያለውና አደጋ የደቀነው በአማራና በአፋር ክልሎች ቢሆንም ይህን ጉዳትና አደጋ አሁን በአስቸኳይ ማቆም ካልቻል ሳይውል ሳያድር በሁሉም የሀገራችን አካባቢዎች መከሰቱ የማይቀር ነው። ኢዜማ በጦርነቱ ምክንያት ለተፈናቀሉ ዜጎች መደገፊያ የሆን ዘንድ 500,000 ብር ለኢትዮጵያ ቀይ መስቀል ማህበር እንደሚያስረክብም ተናግሯል። ባለፈው አርብ ዕለት ጀምሮ ተፈጻሚ እንደሚሆን ነው የተገለጸው። የመስተዳድሩ የስራ ኃላፊዎች ትኩረታቸው በወቅታዊ ጉዳዮች ላይ መሆኑን የተመለከቱ ግለሰቦች አጋጣሚውን በመጠቀም ህግ በመተላለፍ ለመጠቀም መሞከራቸው የውሳኔው ገፊ መሆኑም ተጠቅሷል። መሬትና መሬት ነክ አገልግሎቶች በእንዲህ ያለ የጦርነት ጊዜ ምን ያህል ለመሰል ችግሮች ተጋላጭ ናቸው ብለን የጠየቅናቸው በአዲስ አበባ ዩኒቨርሲቲ የኢኮኖሚክስ አስተማሪው ዶክተር አጥላው አለሙ ይህንን መልሰዋል። ትንሽ መንግስት አስተዳደር አካባቢ እንደዚህ ጦርነት የመንግስት ለውጥ ወይም የሆነ እንደዚህ ነቅነቅ የሚያደርግ ነገር በመጣ ቁጥር ሰዎች ያችን የመንግስትን የአስተዳደር መላላት እየተጠቀሙ ጎጥ ነገሮች ሊያደርጉ ይችላሉ። ያየነው ነገር ነው። በየለውጡ ላይ ትልቅ የመሬት ወረራ ይካሄድ ነበረ በፊት። ያ ደግሞ ወረራ ከህዝቡ ውስጥ ካሉ ሰዎች ብቻ ሳይሆን ከራሱ ከአስተዳደሩ ውስጥ ያሉ ሰዎች ሁኔታውን እየተጠቀሙ ሊያደርጉ ይችላሉ እና ያንን በጊዜ ማየቱ ትክክል ነው። መቆጣጠር አለበት። እንደ መንቃቱ ጥሩ ነገር ይመስለኛል። እንዲረጋጋ የሁኔታው ችግር በመጠቀም በጦርነቱም በምንም የተፈጠረ ሁኔታ በመጠቀም ከማንም እይታ ውጭ ነን ብለው ራሳቸው ባለስልጣኖችም ከለጉትን ያደርጋሉ። በደህናውም ጊዜ ያደርጋሉ። በነገራችን ላይ በደህናውም ጊዜ ጦርነቱም ሳይኖር የመንግስት ባለስልጣኖች ብዙ ጥፋቶችን አድርሰዋል። የመንግስት መሬት ማለት የባለስልጣን መሬት ነው እስከመባል ድረስ ደርሷል። ይሄ ደግሞ የባሰ የሚሆነው ምንድነው? ግርግር ባለ ጊዜ ትንሽ ችግር ባለ ጊዜ የሰው ትኩረት የመንግስት ትኩረት በዛ አቅጣጫ አይሆንም በሚል የባሰ ሊያደርጉት ይችላል። ውሳኔው የጎንዮሽ ጉዳቶች ይኖሩታል ያሉት ሌላኛው የምጣኔ ሀብት ባለሙያ ዶክተር ደግዬ ጎሹ ከዚህ በኋላ የሚከናወኑትን ብቻ ሳይሆን ተጀምረው በሂደት ላይ የነበሩ የመሬት ነክ ጉዳዮችንም ይነካል ብለዋል። የአሴት ዝውውር ማለት ነው። እንግዲህ ብድር ካለ ሽያጭ አለ ነው። ሽያጩን ለማስፈር ከወጥ ከሆነ ሽያጩን ለማስቆም ሽያንሳቆም ደግሞ የባለቤትነት መብት ዝውውር ካልተደረገ ያው ፐርሴክት አይሆንም ማለት ነው። ስለዚህ በየደረጃው ይህንን የመተግበር ነገር ነው። ከዛው የቀጠለ ነው ማለት ነው እንጂ የተጀመሩት ነገሮች በብድር የተጀመረውን ካለ ዝውውር እንዳይፈጸምላቸው ካርታ የሚሰራላቸው የመሳሰሉ ውልና ማስረጃ ሳይቀር ካርታ የሚሰሩ ሳይቀር ፔንዲንግ ነው፣ ተይዟል። አሁን አዲስ አበባም ሌሎች ክልሎችም አኮ ይፈጽማሉ ይህንን እንዳይተገበር ማለት ነው። ውልና ማስረጃ፣ የባለቤትነት ዝውውር የመሳሰሉት እንዳይፈጸሙ ማድረግ ማለት ነው። በሂደት ላይ ያሉትም በሽግግር ላይ ያሉትም እንዲሁ ማያስደጋል የሚጀመሩ ብቻ ሳይሆን ማለት ነው። ዶክተር አጥለው አለሙ በበኩላቸው የመሬትና መሬት ነክ አገልግሎቶች እገዳ አላማው እንዳለ ሆኖ የኢኮኖሚ ሂደትንም ማስተጓጎሉ የማይቀር እንደሆነ ገልጸዋል። የአዲስ አበባ አስተዳደር በመከልከል
ልውጦች መከልከል የሚያስከትለውን ጉዳት ያውቃል። የሚያገኘውን ጥቅምም ደግሞ ያውቃል። ዝም ብል ሊኖር የሚችለውን ጉዳት ያውቃል ማለት ነው። እና ጉዳትና ጥቅሙን ያቶ ነው የሚሄደው። ማንኛውም ሰው እንግዲህ መሬት ሸጦ ወደ ሌላ ቢዝነስ ለመግባት ይሆናል፣ ቤቱን ሸጦ ወደ ሌላ ቢዝነስ ለመግባት ሊሆን ይችላል፣ ወይም ደግሞ ኦልሬዲ ሸጡት አሁን ገንዘቡን ጨርሰው ዝግባውቱ ሊሆን ይችላል። ብቻ ልውውጥ ያው ኢኮኖሚያዊ ሂደት መለወጥ ያለ ነገር ነው። እሱስ ዋጎል እንደ መጠኑ ኢኮኖሚ ሁኔታዎችም የመናጋት ነገር አለ። ሰዎች ያሰቡትን አደርጉም፣ ሊያገኙ ይችሉ የነበረውን ጥቅም ይቀርባቸዋል ወዘቱ። ነገር ግን የእነሱ ጥቅም ዝም ብሎ ከሚለቀቅ ከሚመጣው ጉዳት ጋራ አስተያየቶ ሄዱ እንግዲህ በአዲስ አበባ ከወራት በፊት የመሬት ወረራ ወንጀሎች በስፋት መፈጸማቸውን በተለይም ሁለት የፖለቲካ ፓርቲዎች ማጋለጣቸውና ከተማ አስተዳደሩም ችግሩን መኖሩን አውቆ እርምት እንደሚወስድ መናገሩም የሚታወስ ነው። የአሜሪካው ፕሬዝዳንት ጆ ባይደን የአፍሪካ ቀንድ ልዩ መልእክተኛ አድርገው የሾሟቸው ጄፈሪ ፌልትማን በቆይታቸው ከሶስት ሀገራት ከፍተኛ ባለስልጣናት ጋር እንደሚነጋገሩ የሚጠበቅ ሲሆን በኢትዮጵያ በሚኖራቸው ጊዜ ለዘጠኝ ወራት የዘለቀው የሰሜን ኢትዮጵያዊ ጦርነት እልባት በሚያገኝበት ሁኔታ ላይ መምከር አብይ ትኩረታቸው መሆኑ ተገልጿል። መልእክተኛው በጉዞ እቅዳቸው ላይ አስቀድሞም እንደተባለው ሁሉም ወገኖች ወደ ድርድር ጠረጴዛ በአስቸኳይ እንዲመጡ ነው ጥሪያቸው። በኢትዮጵያ መንግስት በኩል ግን ይህን ጥሪ መቀበል ቀላል የሆነ አይመስልም። የገዢው ብልጽግና ፓርቲ ከፍተኛ ባለስልጣንና በሚኒስትር ማዕረግ የዲሞክራሲ ስርዓት ግንባታ ማዕከል አስተባባሪ ዶክተር ብቅላ ሁሪሳ በተለይም ለዶይቼ ቬለ እንዳሉት ጥያቄውን መቀበል አስቸጋሪ ነው። በተደጋጋሚ የኢትዮጵያ መንግስት በዚህ ጉዳይ ላይ አቋሙን ሲያሳውቅ ቆይቷል። አሸባሪው ህወሓት ቡድን ኢትዮጵያ ውስጥ እጅግ በጣም ከፍተኛ ኢኮኖሚያዊና ሰብአዊ ቀውሶችን እያደረሰም ያለ ቡድን መሆኑ ይታወቃል። ይህን በተደጋጋሚ ለዓለም ማህበረሰብ ለማሳወቅ ሞክረናል። ባለፉት 27 ዓመታት አሜሪካን ጨምሮ ሌሎቹ ምዕራባውያን ሀገራትም እንደሚያውቁት ኢትዮጵያ ውስጥ ከፍተኛ የሆነ የሰብአዊ መብት ጥሰት፣ የሌብነት፣ የዘረፋ ስራ ሲሰራ እንደነበረ ይታወቃል። ባለፉት 3 ዓመታት ኢትዮጵያን ለመበታተን በጣም ከፍተኛ ጥረት ሲያደርግ የነበረ ቡድን ነው። በሰሜን ላይ የደረሰውን አሰቃቂ ጭፍጨፋ የምናውቀው ነው። 9ኛ ወሩን እያገባደደ ያለው የትግራይ ጦርነት መንግስት ወስዷል የተባለው የሰኔ 21 ቀን 2013 የተናጥል የተኩስ አቁም ስምምነትን ተከትሎ እንኳን እልባት ሊያገኝ አድማሱን ወደ አማራና አፋር ክልሎች አስፍተው ውድመት እያስከተለ ነው። ዶክተር ብቅላ ይህንንም ህዝባዊ ወያኔ ሀርነት ትግራይ ህወሓት የበቀል እርምጃን እየወሰደ ለመሆኑ ማሳያ ይሉታል። ዜጎች ተፈናቅለዋል፣ በግፍ ተገለዋል፣ የንጹሐን ንብረቶች በመኪና ተጭነው ወደ ትግራይ ተወስደዋል፣ ህጻናት ጭምር ላይ ከባድ መሳሪያ ተተኩሷል። ምዕራባውያን አሜሪካንን ጨምሮ አክራሪነትና አሸባሪነት የምስራቅ አፍሪካ አደጋ ነው ካሉ አሸባሪውን የህወሓት ቡድንን እዚህ ላይ ደምረው መመልከት አለባቸው። በአሁን ሰዓት በአፋርና በአማራ ክልል የምንመለከተው አይነት ከባድ ሰቆቃን እንዲደርስ ያደረጉ የአሸባሪ ቡድኑ አባላት ተለቅመው ለህግ መቅረብ ነው ያለባቸው። እነዚህ አካላት ለህግ ሳይቀርቡና መንግስት አሸባሪ ብሎ በህዝብ ተወካዮች ምክር ቤት የወሰነው አካል አሸባሪ በሚል ደረጃ አሜሪካ ካልተረዳችው ድረስ የኢትዮጵያን ችግር በሰላማዊ መንገድ መፍታት ይቻላል ብለን አናምንም። ለፈጠሩት ምስቅልቅል ተጠያቂ መሆን አለባቸው ብለን ነው የምናምነው። በእኛ በኩል የአሜሪካው ፕሬዚዳንት የላኩት መልእክተኛ ይዘው የመጡት የምክክር ሀሳብና በመንግስት የሚስተናገዱበት አግባብ ላይ የተጠየቁት ኃላፊው ምዕራባውያን አሁን ኢትዮጵያ ውስጥ የሚካሄደውን ጦርነት ከመሰረቱ አለመረዳታቸውን ጠቅሰው ነው የመለሱት። የዓለም ሀገራት እውነታውን ለመረዳት ጥረት እያደረጉ ነው። የኢትዮጵያን እውነታ መረዳት እጅግ በጣም አስፈላጊ ነው። ምዕራባውያኑ አሜሪካንን ጨምሮ ሚዛናዊ የሆነ አረዳድ ተረድተዋል ብለን አናምንም፣ በፍጹም አናምንም። ምክንያቱም ይህ ቡድን እያደረሰ ያለውን አደጋ ኢትዮጵያን ጨምሮ በምስራቅ አፍሪካ በዚህ ቡድን አማካይነት እያንዣበበ ያለውን የአክራሪነትና የጽንፈኝነት አደገኛ የአሸባሪነት ተግባር መረዳት አለባቸው ብለን እናምናለን። ስለዚህ ኢትዮጵያ ሁል ጊዜ ለሰላም፣ ለሰለጠነ የፖለቲካ ስርዓት፣ በዲፕሎማሲያዊ መንገድ ችግሮችን የመፍታት በውይይት የውስጥ ጉዳዮችን በራስ መንገድ እልባት የማበጀት በሯ ክፍት እንደሆነ የዓለም አቀፉ ማህበረሰብ እንዲገነዘብልን ደጋግመን እንጠይቃለን። ይሄ ማለት ግን ይህ አሸባሪ ቡድን ድርድርን እንደ ማደናገሪያ ታክቲክ ብሎ ጽፎ ለድርድርና በሰላማዊ መንገድ ችግሮችን ለመፍታት እቀመጣለሁ ቢል እንኳን ለማደናገሪያነት ፋታ ለማግኘት የሚያደርገው ታክቲክ ይሆናል እንጂ ለኢትዮጵያ ችግር ሶሉሽን ለመፈለግ እንደ መፍትሄ አቅጣጫ ይወስዳል ብለን አናምንም። የኢትዮጵያ መንግስት ባለፈው ሰኔ ያስቀመጠው የተናጥል የተኩስ አቁም ስምምነት የትግራይ ህዝብ ከጦርነት እፎይታ በማግኘት
ለማግኘት ወቅቱ ሳይልፍ ግብርና ላይ እንድሰማሩ ነው ቢልም በተቀናቀኙ በህዋት በኩል መንግስትን ወታደራዊ ሽንፈት ገጥሞት ነው ማለቱ አይዘነጋም። ህዋት በወቅቱም በትግራይ ክልል ስር ሲተዳደሩ የነበሩ አካባቢዎች ከየትኛውም የምታጠቃ ኃይል ቁጥጥር ውጪ እንዲሆኑ በትግራይ አገልግሎት ላይ ያልሆኑ መሰረታዊ የፋይናንስና የመብራት እንዲሁም የስልክ አገልግሎት መጠገንና ሌሎች ካልተሟሉ ጦርነቱን እገፋበታለሁ ማለቱም እንዲሁ። አሜሪካ ለቀጠናው ስጋት ነው ያለችው የትግራይ ጦርነት ልባት እንዲያገኝ አምባሳደር ጄፈሪ ፌልትማንን ባለፈው መያዝያ ወር በልዩ መልእክተኛነት መሰየሟም ይታወሳል።